እኛ ያው ኢሚዩን ሲስተማችን እንግዲህ መከላከል አቅማችን እንደወጣት ከፍተኛ ነው እኛ ላይ ተቀንም ብትሉ እናቶች ግን አሉ አባቶች አሉ የኢትዮጵያዊ ያለም የጤና ሚኒስትር ኦር የወርልድ ሄልዝ ኦርጋናይዜሽን ፕሬዚዳንቱ ወይም ደግሞ ሐላፊው ባዘዙን ባስተማሩን ቻሌንጅ መሰረት ያን አረጋለሁ ተጣጣባለሁ የኔ መታጠብ ግን ብቻውን በቂ ስላልሆነ ሰላም አልጫባበጥም አልሳሳምም በዚህ ጊዜ ጠንካራ ነኝ የሚለኝ ከአሜሪካ በላይ ጠንካራ ነኝ የሚለኝ ነበር ያልተፈተነ የለም እግዚአብሔር ፊቱን እንዲመልስልን አላህ ፊቱን እንዲመልስልን ጸሎት ልናረግ ይገባል ይደመጥ ሳሚዳን ባላለሁኝ በዓለማችን ላይ ያልጠበቅ ነው ወረርሽኝ በሽታ ኮሮና የሚባል ተከስቷል ራሴን የምጠብቀው ከጤና ሚኒስቴር ቢሮ በሚሰጡ ትዕዛዞችና አንዳንድ በዓለም አቀፍ ደረጃ ለነሱ በሚገቡን የመከላከያ ዘዴዎች ነው ራሴን ለመጠበቅ እየሞከርኩ ያለሁት እነሱን ከተለያዩ ሚዲያዎች ከሶሻል ሚዲያዎችም እየተከታተልኩኝ ኒውሶችን እንትን በማድረግ ራሴን ለመከላከል ሞክራለሁ እዛ ላይ የሚነገሩት ማንኛውም ነገሮችን መከላከያ ነጥቦችን እየተከታተልኩ እነሱን ለመተግበር ነው እንግዲህ ሁልጊዜ የምሞክረውም ማድርገው እንደውም አልኮል በኪስ ይዞት ዞራለ የሚባል ነገር ተፈቻለሁ ኦፍ ኮርስ አልኮል አለ እጅ መጠጊያ አለ ሳሙና አለ የተለያዩ ቦታም እጄን ማንኛውም ነገር ከነከውም በኋላ እታጠባለሁኝ መተንፈሻ አካላትን አይን ላለመንካት ጥረት አደርጋለሁ ከመንካቴም በፊት ወይም መታጠቤ እርግጠኛ ለመሆን ሞክራለሁኝ እንደ ልምድ እንዲሆንና ሳላስበው የማደርገው ነገር እንዲሆን እየሞከርኩ ነው ማለት ከራሴ ጋር እንዲዋሃድ ልምዱ እንዲዋሃድና ሁሌም ንጹህ ለመሆን ጥረት እያደረኩ ነው እየተሳካልኝም ነው በጣም ጥሩ ሌላው ህብረተሰብ እንዴት ራሱን ሊጠብቅ ትመክራለህ ምንድነው የምታስተላልፈው መልእክት የመጀመሪያው ነገሩን በጣም በሲሪየስ መውሰድ ነው በሽታው አለ ጎጂም ነው የሰው ልጅ ህይወት የሚቀማ ነው ስለዚህ እንዳለ ማመንና ሁለተኛ ደግሞ ከጤና ሚኒስቴር ቢሮ የሚሰጡትን ማንኛውንም ትዕዛዞች መተግበር ምክንያቱም አንዳንድ ትልልቅ ሀገራት በሽታውን እየተከላከሉ ያሉት ከመንግስታቸው ጋር አብሮ በመስራት ነው የሚሰጣቸውን ትዕዛዝ እንዲያድርጉ የሚባሉትን በማድረግ ነው ያላደረጉ ደግሞ ሀገሮች አሉ ያገኙትንም ቅጣት ይታወቃልና እኛም እንደ ህዝብ ደግሞ አዳማጭ ህዝብ ነን የምንሰማንን ስለዚህ ተባብሮ መስራት እንችላለን ሶ ከጤና ሚኒስቴር የሚሰጠንን ትዕዛዞች ብንተገብር በጣም ተገቢ ነው ብዬ አስባለሁ ሌላ በአለም አቀፍ ደረጃ የሚሰጡንንም አንዳንድ መረጃዎችንም ወደ ህይወታችን አምጥተን ብንተገብር ጥሩ ነው ምክንያቱም ይሄ ነገር እኛ ያው ኢሚዩን ሲስተማችን እንግዲህ መከላከል አቅማችን እንደወጣት ከፍተኛ ነው እኛ ላይ ተቀንም ብትሉ እናቶች ግን አሉ አባቶች አሉ እዛው የቅርብ ሰዎች የምትወዷቸውን ሰው ነው የሚወስድባቸው ስለዚህ በዚህ ጊዜ ጠንካራ ነኝ የሚለኝ ከአሜሪካ በላይ ጠንካራ ነኝ የሚለኝ ነበር ያልተፈተነ የለም ስለዚህ ሰው ምን ያህል ደካማ እንደሆነ የሚሰበር እንደሆነ ኮሮና ያሳይቶናልና ጠንካራ መሆናችንን የማንሰበር መሆናችንን ደግሞ ለማሳየት ከዚህ በኋላ እኛ ብዙ ስራ ይጠበቅብናል እንደ አርቲስት ሁልጊዜ ያው መልእክት ለማስተላለፍ ጥረት እናደርጋለን እሱ ነው በሙዚቃ ማ እንግዲህ ሙዚቃ ውስጥ ያ ምናስበው ነገር አለ ላስት ታይም እንግዲህ ከሙያ ባልደረቦቻችን ጋር ተገናኝተን ያወራን ነበር ግን አሁን to be honest መሰብሰቡ ምኑ እንግዲህ ስላልተፈቀደ ያንን በተቻለ መጠን ለመተግበር ነው ምን ሞክረውና አሁን በዛ ያለ ክራውድ ውስጥ ላለመገኘት ምንም እኔ ራሱ ጥረት ማደርገው እንግዲህ እሱም ማንንም ሰው እንዲተገብረው ነው መፈልገው ማለት ነው ራሳችንን ጠብቅ እኛ ራሳችንን ከተጠበቅን ምን ወዳቸውንም ጠብቅ ማለት ነው እና ራሳችንን ጠብቅ ማለት ነው
ደሳለኝ ኃይሉ ባላለሁ የኢትዮጵያ ፊልም ሰሪዎች ማህበር ፕሬዝዳንት ነኝ። ያው በብዙ ፊልሞች ላይ ታውቁኛላችሁ። ኮሮና ቫይረስን ያው በዓለማችንም በአገራችንም የመጣ ትልቅ አደጋ ነው። ከባድ ቫይረስ ነው። ብዙ የጤና ኢኮኖሚያዊ ማህበራዊ ስነልቦናዊ እና ሞራላዊ ቀውስ ወይም ደግሞ ችግር እየፈጠረ ያለ ነው በሰው ልጆች ላይ እና ኮሮና ቫይረስ እንግዲህ በአብዛኛው የሚተላለፈው ከመተንፈሻ አካላት ጋር በተያያዘ ከማስነጠስ ከእንደዚህ አይነት ከመጨባበጥ ከመነካካት ፊትን አይንን አፍንጫን አካባቢ ከመነካካት ጋር የተያያዘ ስለሆነ እነዚህን አካባቢ በንጽህና መጠበቅ በቶሎ በቶሎ ያናረጋለሁ። አልኮል እጠቀማለሁ፣ ሳኒታይዘር እጠቀማለሁ፣ ሳሙና እጠቀማለሁ። የኢትዮጵያዊው የዓለም የጤና ሚኒስትር ኦር የወርልድ ሄልዝ ኦርጋናይዜሽን ፕሬዚዳንቱ ወይም ደግሞ ኃላፊው ባዘዙን ባስተማሩን ቻሌንጅ መሰረት ያናረጋለሁ፣ እታጠባለሁ። የኔ መታጠብ ግን ብቻውን በቂ ስላልሆነ ሰላም አልጨባበጥም፣ አልሳሳምም። ለተወሰነ ጊዜ ሐኪሞች የሚሉን ምክር መስማት ስላለብን ቫይረሱ ችግር አደጋ መሆኑን እስኪያበቃ ድረስ ይሄ ነው። ከሶስት ሳምንት ወዲህ ነው ወደ ኢትዮጵያ የመጣሁት። አውሮፓ ነበርኩኝ፣ ገና ቫይረሱ እየገባ አካባቢ ነበር። ስለዚህ ስመጣም ራሴን አቆይቼ ምልክቶቼ የተባሉት ነገር መታየት አለመታየታቸውን አረጋግጬ ነው። ምክንያቱም ለሌሎችም አደጋ መሆን የለብኝም። ራሳችንን ራሱን የሚወድ ሰው ሰውን ይወዳል። ሌላም ሰው እንዲጎዳ ስለማይፈልግ ለራሱ ክብር ያለው ለሌላም ሰው ክብር ስላለው ያን አድርጌ ያለሁኝ። ምልክቶቹም እስካሁን ድረስ አለመኖራቸውን ስላረጋገጥኩ ነው ከማህበረሰቡ ጋር መቀላቀል የጀመርኩት ማለት ነው። ገና እንግዲህ ከሶስት ሳምንት በፊት ብዙ አደጋ አልነበረም እና በየሄድኩበት ደግሞ ቦታም አልኮል እጠቀማለሁ፣ ርቀት እጠብቃለሁ፣ የመኪና በሮቹን መስኮት ምናምን እንትን የሚሉትን እቀባለሁ። ብቻ ንክኪ ያለባቸውን ቦታዎች በሙሉ ያን አረጋለሁ። ራሴን ብቻ ደግሞ ሳይሆን ቤተሰብንም አካባቢንም ያሉትን ሁሉ ያን አረጋለሁ። በተጨማሪ ደግሞ አቅም ለሌላቸው ለተወሰኑ ሰዎች ያው ይሄ እንደ አርአያነት ለመጥቀስ ነው እንጂ ባላወራው ደስ ይለኝ ነበር። ለተወሰኑ ደግሞ ሳሙናን መግዛት ለማይችሉ ወንድም እህቶቼ ኢትዮጵያን አገሬ ውስጥ ላሉ ሰዎች ያን ሳሙና ገዝተው እንዲጠቀሙ ሳሙናም ገዝቼ ሰጥቻለሁ። ያም የማይችሉ ሰዎች ስላሉ ማለት ነው። ከዚህ በተጨማሪ ደግሞ ማስተላለፍ የምፈልገው ነገር ይህን ችግር ይህን አጋጣሚ በሰው ልጆች በዓለማችን በፕላኔታችን በምድር ላይ የመጣውን ይህን የኮሮና ቫይረስን ሰበብ በማድረግ ብዙ ሰዎች በጣም በሚያሳዝን ሁኔታ ከፍተኛ ትርፍ ለማጋበስ ወይም ደግሞ እጥረት በመፍጠር ሆን ተብሎ ብዙ ነገሮችን ገዝቶ ገንዘብ ስላላቸው በመደበቅ እጥረት በመፍጠር የዋጋ ውድነትን በእንደዚህ በአልኮል ሊሆን ይችላል፣ በሕክምና መገልገያ እቃዎች ሊሆን ይችላል፣ ንጽህና በመጠበቂያ እቃዎች ላይ ሊሆን ይችላል፣ በኢቨን በምግብ በጤፍ በርበሬ ምናምን በሚባሉ በየቀኑ በምንጠቀምባቸው ነገሮች ላይ ይሄን ፕሊዝ እንደ ሰው አንደኛ እንደ ሃይማኖት እምነት አለን የምንል ሰዎች ከሆን ክርስቲያን ምኑን እስላም ሙስሊም እምነት ተከታዮች ወይም የትኛውም እምነት ተከታይ ኃጢአት ነው። ይሄን ሲሪየስሊ አስምሬበት መናገር ፈልጋለሁ። ኃጢአት ነው። በባህላችንም ደግሞ የሰው ልጅ ችግርን እየቸረቸሩ አጋጣሚን እየጠበቁ ችግርን ወይም እንደዚህ ያለው የመከራ ወቅቶችን ለትርፍ ማግኛ መጠቀም ይሄ በባህላችንም እጅግ ነውር ነው፣ አጸያፊ ነውር ነው። እንደገና ደግሞ በህግም ሆን ተብሎ እጥረት በመፍጠር ኢትስ አ ክራይም ወንጀል ነው። ስለዚህ ይሄን ክፉ ጊዜ ተዛዝነን እና ተጋግዘን እርስ በርስ ተረዳድተን የሌላቸውን በተለይ ኢትዮጵያ ውስጥ ብዙ ወጣቶች ስራ የላቸውም። ብዙ እናቶች በጣም ትንንሽ ገቢ ኢንካም ያላቸው ናቸው። ብዙ ኢንካም አለውም ደግሞ የሚባለውም ሰው ደግሞ ከወር ከወር እንኳን ለኑሮ የሚያስፈልጉ ነገሮችን ለመግዛት የሚበቃ የሌለው ነው እና እባካችሁ እንደዚህ ያሉ ንግድ ስራ ላይ ዋጋ
እየጨመራችሁ ሰውን ምታስጨንቁ የህመሙና የቫይረሱ የሚፈጠረው ጭንቀት በራሱ ሳይንስ እንደገና የዚህ አይነት ነገር አታድርጉ በእግዚአብሔር ስም እለምናችኋለሁ። የህግ ሰዎችም ይሄን በመከታተል ማህበረሰቡም ይሄን በማድረግ እነዚህ የክፉ ቀን እንደ ባንዳ ናቸው ለኔ። ባንዳ ማለት ምን ማለት ነው? ኢትዮጵያን ድሮ አድዋ ጦርነት ወይ ወራሪ ሲመጣ ኤ ቫይረስ ለኔ ወራሪ ነው። ልክ እንደ ጣሊያን አድዋ ላይ ኢትዮጵያን ተሸንፎ የሄደው ወራሪ ጦር ዘን ጊዜ የነበረው የጣሊያን መንግስትና ወታደሮች ሲመጡ እንደ ቫይረሱ ቁጠሯቸው። የዛን ጊዜ ምን የሚያደርጉ ሰዎች ነበሩ? ለጣሊያን ባንዳ ሆነው ተባብረው ኢትዮጵያውያንን የሚያስገድሉ፣ የሚያሳስሩ፣ የሚያስጨፈጭፉ የነበሩ ነበሩ። ራሳችን ውስጥ የበቀሉ ማለት ነው። አሁንም ለኔ ይሄ ወረራ ማለት ነው ቫይረሱ በተከሰተበት ሁኔታ ሆን ተብሎ ጥረት በመፍጠር እናቶች አባቶች እንዲጨነቁ ወጣቶች ስራአቶች ገበያ ሌላቸው የያካባዩ በየበላ ሀገሪቱ ያሉ ሰዎች ሆን ተብሎ ጥረት እንዲፈጠር በማድረግ የት እንብለው የት ለማይታወቅ ገንዘብ እንኑር እንሙት ምንም በማይታወቅበት ዘመን ላይ ማለት የከበጅታው ጋር አያይዤ ሳይሆን ማንንም መቼ እንሙት መቼ እንኑር ማናቀለና በእንደዚህ በኃጢአት በነውርነት በስግብግብነት በወንጀል የሚሰበሰብ ገንዘብ እጅግ በጣም ለእናንተም የሚጠቅም ነው ብዬ አላምንም። ይሄ ከሰዋዊ ከሞራላዊ ነገር ውጪ ነው። በጣም ልንጸየፈው የሚገባ ነገር ነው። ስለዚህ ይሄን ክፉ ጊዜ ተዛዝነን ተጋግዘን እንድናልፈው እና መልካሙን ጊዜ እንድናይ እመኛለሁኝ። የሐኪሞችን ምክር እንስማ፣ ከትክክለኛው ምንጭ መረጃ እንሰብስብ። ይሄን ወሬ ያባዛችሁ ደግሞ በየፌስቡኩ በየሶሻል ሚዲያው ደግሞ ወሬ በመንዛት የማይጨበጡ ሰውን ተስፋ የሚያስቆርጡ ወይም ጥንቃቄ እንዳያደርግ የሐኪሞችን ምክር እንዳይሰማ ወይም የጤና ሚኒስትርን የሚወጡና ዓለም አቀፍ ተአማኒነት ያላቸው እንደ World Health Organization ያለም የጤና ድርጅት የሚያወጡት መግለጫዎች በትክክል እንዳይደርስ በማዛባት ይሄን ነገር የምትጠቀሙም ሰዎች እባካችሁ አደብ ግዙ። ስለፈጣሪ ስለ ሰው ልጅ ሞራል እና ስብዕና ስትሉ በልመናም እንደው በተክሳጽ መልኩ መናገር ፈልጋለሁ። ከዛ በተረፈ ፈጣሪ በየሃይማኖታችን ይሄን ክፉ ጊዜ ደግሞ አልፈን ጥሩ ጊዜ እንዲመጣ ከሐኪሞቹ ምክርና ማድረግ ያለብንን ጥንቃቄዎች ሁሉ ያደረግን ከዛ በተጨማሪ ደግሞ ጸሎታችንን በየሃይማኖታችን እግዚአብሔር ፊቱ እንዲመልስልን አላህ ፊቱ እንዲመልስልን ጸሎት ልናረግ ይገባል። በተረፈ እንተዛዘን አደራ በእግዚአብሔር ስም ምለምናችሁ በአላህ ስም እንተዛዘን። ደካሞችን እናግዝ። በዚህ ፈተና ጊዜ ዋናው ሰው መሆናችን መለኪያው መተዛዘናችንና መረዳዳታችን ነውና ስለ እግዚአብሔር ስትሉ ስለ አላህ ስትሉ ለምናችኋለሁ። መልካም ሰዎች እንሁን። ይሄ ጊዜ ያልፋል። በሚያልፍ ጊዜ ግን እንዳንተዛዘን ይሁን። እወዳችኋለሁ፣ አከብራችኋለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።